ብዙ ልጨብጥሽ እንጂ እግረ መንገድ እኔ እስካሁን አልሰማሁም ነበር። እጅግ በጣም ደስ የሚል ነው። ማንኛውም በኢትዮጵያ ውስጥ በአራቱም ማዕዘን በመሀልም የሚለማው ልማት የእኛ ልማት ነው። ደስታው ይሄ ነው ልል አልችልም። በጣም በጣም የሚያስደስት ነው። ለአገሪቷ ራሱ ለአገራችን ትልቁን መሰረት የሚፈታ ሂደት ያለበት ደረጃ በመሆኑ እኔ እጅግ በጣም ነው የተደሰትኩት። በአሁኑ ሰዓት የነበረ ኢትዮጵያ እያለፈች ያለችበት መከራና ችግር ተደምሮ ከህዳሴው ግድብ ጋር ተያይዞ እየተቀጣጠለ ያለው ሰዓት መጥፊያው የቀረበበት ሰዓት ይመስለኛል እንደኔ። ገንዘብ ያለው በገንዘቡ፣ እውቀት አለው በእውቀቱ፣ ጉልበት ባለው በጉልበቱ ነው የሚለው እያንዳንዱ ህብረተሰብ፣ ኢትዮጵያዊ ህብረተሰብ አጠቃላይ ከሚያገኛት የዕለት ገቢው በመቁረስ ነው ኢትዮጵያ ወደ ተሻለ ደረጃ እንድትደርስ ለማድረግ የሚደረገው ርብርብ ከመንግስት ጭምር። አንድነት ቢኖረን ማንኛውንም ነገር ማድረግ እንችላለን። ስንነጣጠል ግን ጠላቶቻችን በየቀዳዳው እየገቡ ችግሮች ይፈጥራሉ። ይህን ያሳያል ህዳሴው ግድብ። እያንዳንዱ ከህፃን እስከ አዋቂ የራሱን አሻራ ያቆይበት ነው። ይሄ ደግሞ ማለት የሁሉ ሀብት ነው። ሀብታችን አሁንም ሊጠበቅ አሁንም ሊሻሻል ከዚህ የበለጠ ልንሰራለት ይገባል። አንድነት ማለት ምን ማለት እንደሆነ ራሱ መገለጫ ይሄ። አንድ ስንሆን አንጠቀም። ኃይል ከሌለሽ እኮ ከደከምሽ ማንም ሰው ዞር ብሎ አያይሽም። ኃይል ካለሽ ግን ሁሉ ሰው ይጠጋሻል። ለምን ሊባል ሊገዳደርሽ ወይም ሊያጠቃሽ ሳይሆን ያንቺን እርዳታ ይፈልጋል። ግን ደካማ ከሆንሽ ግን ማንም ሰው እንኳን ልትረጂው አንቺም ራስሽ መርዳት ስለማትችይ ማንም ሰው አይጠጋሽም። ኢትዮጵያም በዚሁ በእድገት ጎዳና ትቀጥል ታልማ። ኢትዮጵያ ከአሁን በፊትም ተቀባይነት ነበራት ብዬ አምናለሁ። አሁን ግን የበለጠ ተቀባይነት እንዲኖራት ያደርጋታል ይሄ ጀግንነት የተሞላበት ስራዋን ስላዩ ማለት ነው። ለምሳሌ አፍሪካ ሀገራት እንበል ግብጽ፣ ኢቭን ግድቡ ከመጀመሩ በፊት ወይም ደግሞ መሰረተ ድንጋዩ ሲጣል ትገድበዋለች አቅም ይኖራታል ብሎ ያመነ ማንም አገር አልነበረም። ኢትዮጵያ ሀገራችን በጥሩ ደረጃ ላይ እንዳለች ለሌሎችም ሀገሮች በቀጠናው ዙሪያ ላይ ላሉት የአፍሪካ ሀገሮች ሁሉ ጥሩ ትምህርት ሊሰጥ የሚችል እንደሚሆን ነው የሚሰማኝ። ትላንት እኮ ልክ ከግብጽ ወደ እኛ እንደሚፈስ ሲቆጠር የነበረው አሁን ውሃው የእኛ መሆኑ እንዲታወቅ ምክንያት ሆኗል። ስለዚህ ይህን ሀያልነት አሁን የመጣውን ሀያልነት ማስቀጠል የዚህ ትውልድ ግዴታ ነው። ከራሱ አልፎ ለጎረቤቶችን ለጎረቤቶቻችንም ለማከፋፈል ነው። ጎረቤትሽን ያዝሽ ማለት ራስሽ ጠባቂ አበጀሽ ማለት ነው። አንችልም ብለን ነበር እስከ ዛሬ እርዳታ ካላገኘን አንሰራም ብለን እንገምት ነበር። እርዳታ ሳናገኝ ግን መስራት እንችላለን። ቆራጥነቱ ካለ ማድረግም ይቻላል፣ ታይቷል። ይቺ ደሃ ናት የተባለች ሀገር ማድረግ አትችልም፣ ይቋረጣል፣ መንገድ ላይ ይቆማል የተባለው ዛሬ እንደማይቆም አሳይ። ከምንም እንኳን ብዙ ነገሮች ቢኖሩ ብዙ ችግር ቢኖርባትም ችግሮቿን ተቋቁማ ይህንን ነገር አድርጋ ጥንካሬዋን አሳይታለች። ይሄ ደግሞ ምን ያክል ሀገራችን ጠንካራ ሕዝብ እንዳላት የሚያሳይ መልካም አጋጣሚ ነው ብዬ አምናለሁ። ተሞክረው የማይታወቁ ነገሮችን ሞክራለች። ብዙ ነገሮችን የሚታይ ነገሮችን አሳይታለች። ያ ማለት ከድህነት ለመውጣት ብዙ ነገሮችን እያደረገች እየለፋች እንደሆነ ያው በአይናችን የምናየው ነገር ነው። እናቶቻችን እንጨት እየተሸከሙ አይደለም ደቀጫካ ወጣቱ ገጠር በኩራዝ አይደለም እንዴ ያጠና ያለው? እሱን ኩራዙም ራሱ ናፍጣው ተወዶ በስንት እንትን ነው የሚገዛው። ስለዚህ ይሄ ትክክል ነው። ገና የዚህ አይነት አስርም ቢገነባ ደስታውን አልችለውም። ጥሩ ነው፣ የኢትዮጵያ ህዝብን ያሳድጋል። ታሪክን ሰርቶ የሚያልፍ ትውልድ መምጣት አለ። ከሌ እነዛ ሰርተው የሄዱትን እየተቀበልን ብቻ ሁልጊዜ ስለነዛ እያወራን ሳይሆን እኛም ደግሞ በተራችን ለሚመጣው ትውልድ ሌላ ታሪክ መስራት አለብን። መስራት እንችላለን። አሁንም ሌሎች ግድቦች እየተሰሩ እኛን ከድህነትና ከረሃብ ከእርዳታ ተቀባይነት አውጥተው እርዳታ ሰጪ የሚያደርጉን ናቸው እነዚህ። ቀጣይም በሌሎች ፕሮጀክት ላይ በቃ አገር ሊገነባ አገር ሊያስተዋውቅ ለሌሎች አገር ሊያስተዋውቅ የሚችሉ ነገሮችን ሁሉ
ከዚህ ተነስቶ ሌሎችንም በዚህ ብቻ መቆም እንደሌለበትና ቀጣይም በሌሎች የልማት ስራዎች ላይ ትኩረት ተደርጎ እንዲሰራበት የሚል ነው። ኢትዮጵያ ትላንት ታላቅ ነበረች፣ ወደፊትም ታላቅ ሆና ትቀጥላለች። ያን ታላቅነት ማስቀጠል የምንችለው ግን አንድ ስንሆን በቀጠናችን እየተሯሯጡ እኛን ለማዳከም የሚጥሩ ኃይሎች ጠቅላላ ይከሽፋሉ። የሚከሽፉት ግን እኛ ከስግብግብነት ስንወጣ ከግል ጥቅም ይርቅ የጋራችንን ጉዳይ የእኛ ጉዳይ ብለን ስንነሳ ነው። አሁን ብዙዎቻችን ዛሬ ኪሳችን የሚገባውን እንጂ ነገ ለትውልዳችን ትተን የምናልፈውን አናይም። ያ ነው ተጽዕኖ ያመጣብን። ለትናንሽ ጥቅሞች እየተባሉ የግድቡ ዓላማ እዛ ጋር ተረስቷል።